እንዴት ናችሁ ውድ የዳንያ ባይ ቻናል ቤተሰቦች ስለ ቤአይንስ ፈተና ማወቅ ይገባኛል ወይም ስፈተን ምን ማድረግ አለብኝ ምን ይዝ አካቶ ይዛል የሚለውን ነገር ለማወቅ የመጣችሁ ካላችሁ ይህ ቪዲዮ ለእናንተ ነው እንግዲህ ይህን ቪዲዮ ተከታተሉ ስለ ቤአይንስ ፈተና ኢንሃልት ወይም ኮንቴንት ውስጡ የያዛቸውን ነገሮች ምን ይመስላል እንዴትስ ነው የምንፈተነው የትስ ነው የምንፈተነው የሚለውን አጠቃሉ የያዘ መረጃ ያለው ቪዲዮ ነው ይህን ቪዲዮ ተከታተሉ አብራችሁን ቆዩ ጤና ይስጥልኝ ውድ ዳኒ አባይ ቻናል ቤተሰቦች እንኳን ወደዚህ ቻናል በሰላም መጣችሁ እንግዲህ ዛሬ ስለ ቤአይንስ ፈተና እንግዲህ ምን ይመስላል የሚለው ነገር በደንብ በዝርዝር እናያለን ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ሄርስሊሽ ቢልኮም እንኳን ወደ ዳኒ አባይ ቻናል በሰላም መጣችሁ ጀርመንኛ በአማርኛ በደንብ የምትማሩበት ቻናል ነው እንግዲህ ኦንላይን ትምህርትን ይሰጣል ኦንላይን ትምህርት ጥቅም እንግዲህ የሚያውቁ ተማሪዎች ያውቃሉ እና ኦንላይን ትምህርት አሁን እስከ ሴፕቴምበር 6 እንጀምራለን ቶሎ መመዝገባችሁን አትርሱ ወደ ዛሬው ትምህርት እንሄዳለን ኦኬ በጣም ብዙ ሰው ቤአይንስ እንግዲህ እጅግ ወሳኝ የኒቮ ነው ወይም ደግሞ ሌቭል የሚባለው ነው ምክንያቱም በጀርመን ሀገር አንድ ሰው ቤአይንስ ሌቭል ወይም ቢ1 ሌቭል የሚጠየቀው የተለያዩ መንግስትን በህገ መንግስቱ በግዜት የተቀመጠ ነገር ስላለ ነው ምክንያቱም ለምሳሌ አንድ ሰው የጀርመን ፓስ ወይም ደግሞ ዜግነት መጠየቅ ቢፈልግ ቅድሚያ ፎራውስ ሴትሱንግ የሚባለው ቢያንስ ነው ንግድ ብትጀምሩ የተለያዩ ነገሮች ለምሳሌ በግላችሁ ዜልሽቴንሽ ካይት ወይም ደግሞ ዜልሽቴንሽ ሆናችሁ ለመስራት ብትፈልጉ ቢያንስ ፎር ሊገል ማድረግ አለባችሁ ወይም ማቅረብ አለባችሁ ሌሎችም ነገሮች ስራም ለመቀጠር ለተለያዩ ነገሮች ይህ ሌቭል በጣም ተመራጭ እና መንግስት የሚጠይቀው ነው እና ፈተናውስ ምን ይመስላል እንዴት ነው የምንፈተነው የሚለውን ነገር ብዙ ሰዎች ጠይቁኛል በመጀመሪያ ቢ1 ሌቭል ምን አይነት ነገሮች ይይዛሉ የሚለውን ነገር እናያለን ቢ1 ፈተና ወይም ቢአይንስ ፈተና ከአራት ስኪሎች የተልካው ምሳሌ በሪዲንግ ስፒኪንግ ሊስኒንግ እና writing የሚለውን ስኪል እንደሚያጠቃለው የእንግሊዘኛ ፈተና የጀርመንኛውን ፈተና በዚህ ውስጥ የተቃለለ ነው የመጀመሪያው ፈተናችን የሚሆነው hören ነው hören ወይም listening የመጀመሪያው ነው በብዛት እንግዲህ በቴልክ በፎክሶክሹለ ነው የሚሰጠው እንግዲህ ፈተናዎችንም ወደ በዛ ቀጠሮ ማስያዝ ትችላላችሁ አሁን የኔ ተማሪዎች ኦንላይን ተምረው ኦክቶበር ላይ ቀጠሮ ያስያዟል ከኔ ጋር ተምረው በዛ ሄደው መፈተን እንደምችሉ በዚሁ ለማሳየት ነው እናንተን ወደ ፈተና ለማብቃት ነው ኦኬ ሆረን የመጀመሪያው ፓርት ነው እና ምንድነው አንድ ሰው በቋንቋው በቢአይንስ ቋንቋ ወይም በጀርመንኛ ምን ነገሮችን ማካተት አለበት ማለት ለምሳሌ የነሱ ዓላማ አንድ ሰው ባንሆፍ ላይ ወይም ባቡር ጣቢያ ላይ ምን ነገር ዱርሽ ሳገን ያ አትሊስት አንደርስታንድ ማድረግ አለበት ስለዚህ እንደዚህ አይነት ዱርሻጎች ይመጣሉ ፈተናው ላይ ሌላው በብዛት ሆረን ላይ 20 ደቂቃ ነው የሚሰጠው ጥያቄዎች ይኖራሉ ሌላው የራዲዮ ዘንዱንገን የሬዲዮ እንትኖች ናቸው እና እነሱ መለማመዳችሁን አትርሱ በተለይ ሆረን ቢያንስ የራዲዮ ዘንዱንገን ወይም የሬዲዮ ፕሮግራሞችን እንትን ማለታችሁን አትርሱ እና ናክሪስተን ኩርስ ናክሪስተን ደግሞ አሉ ለምሳሌ ፕራክሲስ ሊሆን ይችላል ሐኪም ቤት ስደውሉ አንድ ኦፍ ፔያንት ፎርተር ወይም አንሰሪንግ ማሽን የሚመልሰው መልእክት አለ ለምሳሌ ፕራክሲስ ዶክተር ዳንኤል ጉትንታግ ቢት እንደዚህ ሜሴጅ አስቀምጡልኝ ምናምን የሚለው ፓርት ሊኖር ይችላል ለምሳሌ የኔ አንድ ኦፍ ፔያንት ፎርተር እና አንድ ኦፍ ፔያንት ፎርተር ላይ እንደዚህ አይነት ነገር ሊኖር ይችላል እሱን ነገር በደንብ አድርጋችሁ አንደርስታንድ ማድረግ እና ጥያቄ ላይ የሚመጣው ዶክተር ዳንኤል ምንድን ነው የሚለው ወይም ደግሞ ዶክተር ተክሌ ምንድን ነው የሚለው የሚለውን ፓርት ወይም ደግሞ አንድ አርቲስት ያስቀመጠው ወይም ደግሞ ፕራክቲሱ ያስቀመጠው ነገር አንደርስታንድ ማድረግ አለብን በሌሎቹ በቢሮም ሊሆን ይችላል ስለዚህ ሆርፈርሽቴን በጣም ቪሽቲግ ነው ሁልጊዜ የመጀመሪያው ታይም ሆርፈርሽቴን ነው ስለዚህ ሞር ሞዴል ቴስቶች አሉ
ዩቲዩብ ላይ ገብታችሁ በጣም ብዙ ቢአይንስ ሞዴል ቴስቶች ብላችሁ ብትገቡ እጅግ በጣም ብዙ የሃርት ፍርሽታይን ቴክስቶች አሉ። እና እንግዲህ አንዱ የኦንላይን ከኔ ጋር የመማር ጥቅሙ ምንድነው? አብረን ነው ሆረን እንሰራው። ስለታችሁን ያራማችሁ መጨረሻ ላይ ፈተና አለ እና እጅግ በጣም ወሳኝ ነው። ሁለተኛው ፓርት ምንድነው? ሁለተኛው ፓርት ደግሞ የቴክስት ሌዘን ነው። ሌዘን ፓርት ይሰጣችኋል እንደ ካታሎግ የሚሰጣችሁ ነገር አለ። ሞዴል ቴስቶች ላይ ማየት ይችላልላችሁ። ሌዘን ላይ አንብባችሁ እንደ ካታሎግ እየመረጣችሁ የምትሰሯቸው ነገሮች አሉ። ያ እንደ ምርጫ። ለምሳሌ ሌላም ደግሞ ምን አለ? በብዛት ፈተና ላይ ማያቸው ቢያንስ ፈተና ላይ ማያቸው ተማሪዎችንም እንዲፈተኑ ሞር እንዲዘጋጁ ማረግባቸው ምንድነው? ለምሳሌ አንሳይደር ያ ሞቢሊየን አንሳይደር ኦር ስለ ሚተር የቤት ክራይ ሊሆን ይችላል። ለምሳሌ አንሳይደር ስላችሁ የሥራ ማስታወቂያ ሊሆን ይችላል። ያ ጆብ አንሳይደር። እነሱን ለምሳሌ አንድ ሰው በአውስፒሊንግ የተመረቀ ሰው በርሊን ቢኖር ዲሬክት ማች ማድረግ መቻል አለባችሁ። ያ ምንድነው? አንድ ተማሪ አንብቦ ማስታወቂያ መረዳት ይችላል የሚለው ፓርት ያ አንብቦ ማስታወቂያ መረዳት ይችላል ወይ ነው አሁን ጨዋታው። እና እነሱ ቤዚክ ነገር ነው የሚፈትኑት። ቢአይንስ ብዙ ትንሽ ከበድል ይችላል፣ ብዙ ሰው ይወድቃል ምናምን። ግን ሞር ማለት ነው ሪስቲንግ ወይም ደግሞ ጉበዚያ ዳይሬክሽን አድርገን ከተማር ሻፍን ማድረግ ይችላል። ብልጠት ያስፈልጋል። ያ ሁሉንም አገብሶ መማር ሳይሆን ሴሌክቲቭ ሆኖ መማር ያስፈልጋል። እና በተለይ ለፈተናው ስትዘጋጁ ብቁ ነኝ ስትሉ ሞር እንደዚህ አይነት ሞዴል ቴስቶች ላይ ፎከስ ማድረግ አለባችሁ። ምክንያቱም ልክ እንደ ማትሪክ ነው እንትኑ ጥያቄዎቹ ራሱ እንደ ማትሪክ ማቅለም ናቸው። ሽታችሁ ላይ አትሰሩም። የአንሰሪንግ ማለት የመልስ መስጫ አለ አንትፎርት ቦገን የራሳቸው አላቸው እና ያስረዷቸዋል። እሱ ግልጽ ነው፣ በሱ ነው የምትሰሩት። እና ሌዘን ላይ ምንድን ነው በተለይ አንዳንድ ቴክስቶች አሉ እንዳትሸወዱ። የ45 ደቂቃ ነው የሚሰጠው፣ ግን እንዳትሸወዱ ረጅም ሰዓት መግደል የለባቸውም። አንዳንድ ጊዜ ማንሽማል ማንሙስ ኦቨርፍሊግን ያ አንዳንድ ጊዜ ከላይ አንብባችሁ የምትሰሯቸው ነገሮች አሉ። ተመስጣችሁ ብቻ አንድ ቴክስት ላይ መቆየት የለባችሁ። ሽሌል በተለይ ጥያቄ እያነበባችሁ ወደ መልሱ መስራት ይጠበቅባችኋል። እና ሌዘን እንግዲህ በብዛት ይሻላል ከሌሎቹ፣ ጥሩ ነጥብ የምታገኙበት ነው ከሌሎቹ ሲነጻጸር። ያ ኦኬ። ሌላው ሽራይበን ነው። ሽራይበን በጣም ብዙ ሰው ሽራይበን ችግር አለብኝ ይላል። እንግዲህ ዳኒ አባይ ያው እንግዲህ ኦንላይን ለምትማሩ ልጆች ሞር ቆንጆ ሽራይብ ማለት ቴክስታችሁ የሚታረምበት ጊዜ አለ። በአሁኑ ደግሞ ጥሩ ነገር ነው ይዤ የመጣው ሞር ሽራይብን ላይ ጊዜ እንደማጠፋ በዚሁ አጋጣሚ ለተማሪዎችም ለተመዘገቡትም ቃል ገባለሁ። ሽራይብን የብዙ ሰው ችግር ነው አውቃለሁ። በተለይ ሬክላማሲዮን ላይ ለምሳሌ የሆነ ፍሪጅ ገዝታችሁ ፍሪጁ ከተበላሸ መጻፍ መቻል አለባችሁ። አንድ ሰው ቢያይን ሳሉ ሰው ፍሪጅ ተበላሽቷል፣ ሃይሱንግ ለምሳሌ ይበላሻል፣ ሃይሱንግ ፈርሚተሩን ስደወላችሁለት አያነሳም። ስለዚህ ኩርስና ፍሪጅ ወይም የሆነ ብሪፍ መጻፍ መቻል አለብን። ለምሳሌ ሃይሱንግ ተበላሽቷል፣ ከሶስት ቀን ጀምሮ ብርድ ነው፣ ቪንተር ነው ለምሳሌ እየበረደ፣ ይህንን ቢያንስ መጻፍ መቻል አለበት አንድ ሰው ቢያይንስ። የቅድም ያልኳቸው ሬክላማሲዮን ቅሬታ ማቅረብ ነው። ያ ዚሽ በሽ ቬር ቅሬታ ማቅረብ ነው። እና በፈተናው ወቅት ሁለት ይሰጣችኋል፣ ሁለት ቴክስቶች ይሰጣችኋል። ሁለቱን ቴክስቶች በፍጥነት አንብባችሁ የትኛውን ነው እኔ የትኛውን ነው ሊያጽፈኝ ይችላል የሚለውን ነገር ጥንቃቄ ማድረግ አለባችሁ። ምክንያቱም ሁለት ርዕስ ነው አኦ ቤ ኤ ወይም ቤ ሁለት ቴክስቶች፣ ሁለቱን መጀመሪያ ማንበብ አለባችሁ። አንደርስታንድ ካረጋችሁ በኋላ 30 ደቂቃ ነው ብዙ ጊዜ ለሽራይበን። ስለዚህ በዛች 30 ደቂቃ ውስጥ ቢያንስ ከ80 እስከ 120 ቃላቶች ብትጽፉ ተመራጭ ነው። ብዙ ደግሞ አትጻፉ የኔ ምክር። ምክንያቱም በጣም ብዙ ከጻፋችሁ ስህተታችሁ ለማውጣት በጣም ቀላል ነው ላስተማሪ። ያ እኔ የምመክረው ነው። ያ አንድ ሰው እጥር ምጥን ያ እንደ ኩርስ ሊክ ዲቮርስ ይላሉ ጀርመኖች ራሱ። አጭር ነገር ላይ ቅመሟ ያለችው አጭር ነገር ላይ ነው። ያ አርዝማችሁ 3-4 ፔጅ ስለጻፋችሁ ናይ ያ ሰዓቱም አይበቃም። ስለዚህ መጻፍ ያለባችሁ የተነገራችሁን ነው። በተቻላችሁ መጠን ጻፉ። ያ ብዙ ጊዜ እስከ 120 ቃላቶች ይመከራል እያንዳንዱ። ለምሳሌ ኢሽ ቢን ዳኒኤል 3 ቃላቶች ናቸው። ኢሽ ቢን ዳኒኤል ያ 3 ልክ እንደዛ ያረጋችሁ ከ80 እስከ 120 ለማስላት ሞክሩ። እንግዲህ ሽራይበን ላይ ደግሞ ሞር 4 ፖንቶች አሉ። በብዛት ግሩንድ ለምንድን ነው የምትጽፉት? እዛ ጋር ግሩንድ መጥቀስ አለባችሁ።
ለምሳሌ ሪክላማሲዮን ከሆነ ምን ታረጋላችሁ ካፋል ተመለሰ ምናም የሚል ነገሮች አሉ። አንድ 3 4 ጥያቄዎች አሉ። እነሱ በሙሉ ማሟራት አለባችሁ። ያለበዛ እዛ ጋር ፕሪፈር ወይም ደግሞ ፕሪፈርን ምንድነው የምታረጋው የሚፈተናችሁ ሰው ቼክ የሚያደርገው ይሄ ልጅ ኢነሃል ታሟልቷል ወይ ይባላል። ኢነሃልት ከዛ በኋላ ነው ግራማቲክ ቮርትሻትስ የሚሉት በሙሉ አነጋገሮች ወይም ደግሞ እንዴት አድርጉ ምን አይነት ቃላቶች ተጠቅመዋል ምን አይነት ግራመር ተጠቅመዋል ኔቨን ዘስ ተጠቅመዋል ወይ ያለ ቫይል ኦቮል እነዚህ ነገሮች ይታያሉና በጣም ጠቃሚ ቪዲዮ ነው። ይሄን ቪዲዮ በደንብ ደጋግማችሁ አንደርስታንድ አድርጋችሁ ለእንትን ለማለት ሞክሩ። እኔም ነግራችሁ ነገር ከፈተናው አንጻር ያለው ነገር ነው እና እነዚህ አይነት ነገሮች ይታያሉ። በተለይ ግራማቲክ ቮርትሻትስ የሚታዩ ነገሮች አሉ። ምን አይነት ከባድ ቃል ተጠቅመዋል ወይ ማለት በቢ አይንስ ንቮ የአይንስ ቃል ነው የሚጠቀመው የአዝ ባይ ነው የቢ አይንስ ያ እንደዚህ ነው። ስለዚህ ኔቨን ዘስ ተጠቀመው ያ ኦቮል ቫይ ዳስ በተለይ ዳስ ያ ዳስ ዴ አ ዶፕል ኤስ ያ ኔቨን ዘስ ተሰሩ ተጠቀሙ። የምታውቁትን ብቻ ያ ነገር ዲስክራይብ የሚያደርግላችሁ ለምሳሌ ግሩንድ ከሆነ ቫይል እሺ ብላችሁ ቨርቡን መጨረሻ ላይ ያመጣችሁ መስራት ነው። ያ ኔቨን ዘስ እንግዲህ ኦንላይን ብዙ ትምህርት ቪዲዮ ለቀቀያለሁ ወደኋላ ሄዳችሁ ማየት ትችላላችሁ። እና ሽራይብ ላይ መጠንቀቅ ያለባችሁ ሰዓት ነው። ሰዓት በጣም 30 ደቂቃ በደንብ ቶሎ ብላችሁ የመጀመሪያው ለምሳሌ ሁለት ቴክስት ነው የሰጣችሁ አናቤ የመጀመሪያውን ቶሎ ብላችሁ መወሰን አለባችሁ። አንዱ ቤን ነው የምጽፈው የትኛው ቴክስት ሊያጽፈኝ ይችላል የሚለው ወሳኝ ሱን ካወቃችሁ በኋላ በፍጥነት ወደ ግድለው መግባት አለባችሁ ጽሑፋችሁ ላይ ያ በተለይ ዜር ጌተር ዳውን ሄር ለምሳሌ ለማታውቁት ሰው ከሆነ ዜር ጌተር ሄር ሙለር ሊሆን ይችላል ዜር ጌተር ፍራው ቤከር ሊሆን ይችላል ወይም ዜር ጌተር ፍራው ሚለር ሊሆን ይችላል ለከሌ ጻፉ ስትባሉ የሰውየው ስም ካለ በዛ እንድጽፍ ካልሆነ ማታውቁት ሰው ግን ከሆነ ዜር ጌተር ዳውን ሄርን ብላችሁ መጻፍ አለባችሁ። ግሩስ እንዳትረሱ መጨረሻ ሚት ፎንክሽን ግሩስን ስማችሁን መጻፍ እንዳትረሱ ያ እና ኢሜል ከሆነ ቀን መጻፍ አይጠበቅባችሁ ምክንያቱም ኢሜል ላይ ኦሬዲ አውቶማቲክ ኢሜል ጻፍ ከተባለች ቀን መጻፍ ይለባችሁ። ኖርማሊ ብሪፍ ከተባለ ግን ቀን መጻፍ አለባችሁ ያ ዳቱ ቪሽቲክ ያ እና ይሄ እነዚህ ወሳኝ ነገሮች ናቸው። ስለቻሉን ቪዲዮዎችም አሉ ኦንላይንም እንግዲህ ከኔ ጋር መማር ትችላላችሁ። ሌላው የመጨረሻው ታይል በዛው ቀን ወይም ደግሞ በነጋታው ሊሰጠው አብዛኛው ጊዜ ጧት ከሆነ ፈተናው ከሰዓት ነው የሚሰጠው የሙንግሊሽ ፕሮፉንግ ወይም ደግሞ የኤክስፕሬሽን ታይል ነው። ኤክስፕሬሽን ታይል 3 ፓርቶች አሉት። የመጀመሪያው ምንድነው ዚሽ ፎርሽቴል ነው ዚሽ ፎርሽቴል ያ እዛ ላይ ያዘው ማን ሙስ ዚሽ ፎርሽቴል ያ እዛ ጋር አሳችሁ ማስተዋወቅ አለባችሁ ስማችሁ ከየት እንደምትመጣ ፋስማክስ የት ያ እንደዚህ ኤስኤልንዚ ዩበርዚሽ ምናምን ይሏቸዋል። ስለ ራስዎት ይንገሩ እስቲ ለምሳሌ ከየት ነው የመጣሁት ምን ሰራለሁ አሁን አስቢልኝ ያረኩ ነው አርባይት ነው ስለኝ ሃውስ ፍራው ነኝ ወይም ደግሞ ሽፒን ዘብስተንሽ ኦር ሽፒን ቴቲሽ ምናምን ያላችሁ ራሳችሁ ማስተዋወቅ አለባችሁ። እሱ ካለቀ በኋላ ሁለተኛ ፓርት አለ ቢልድ ተሽራይብ ቢልድ ተሽራይቡ ፎቶ መግለጽ መቻል መለማመድ አለባችሁ። ከኔ ጋር የምትማሩ ልጆች እንግዲህ እኔ ከአይንስ ጀምሮ ነው አብሬ ማስተምረው ምክንያቱም በደንብ እዚህ ጋር ስፕሬሽን ላይ እንዲገልጹ ማለት ነውና ቢልድ ተሽራይቡን የምታዩትን ፎቶ በራሳችሁ ቋንቋ መናገርና ዩበር አይግነ ኤርፋሩን ኤርሴልን ያ ስለዛ ነገር ለምሳሌ ስለ ቆሻሻ ሪሳይክል ለማድረግ የሆነ ፎቶ ሊሆን ይችላል መናየው የናንተ ኤክስፒሪየንስ ምንድነው ያ አስሽናክቶች ነው ከኮመን ቢል ለምሳሌ አስሽናክቶች ነው ከኮመን ቢል ሀብሽ ምሽ ከቪንደርት ለምሳሌ ነገረመኝ ገርሞኛል ጀርመን ስመጣ አዞ ዲ ፍላሽ አዞ ማን ሙስ ዳስ ሱሩክ ጌቨን ኢን ሱፐርማርት ክሪክት ማን አውፍ ኦር ዘ ኮምፕ ማን አውፍ ጌቭ ዳፊዮ ያ ገንዘብ ያገኛል ምክንያቱም ፍላሽ ራሱ 25 ሳንት ፋንድ አለው እና ገርሞኝ ነበር ብላችሁ ያንን ኤክስፒሪየንስ ለምሳሌ ባሽፒል ባይስ ያ ያንን ማቅረብ ትችላላችሁ። የተለያየ ነው ፎቶ ሊሆን ይችላል ስለሱ አይገን ኤርፋሩንግ አንደኛ ፎቶን ትገልጻላችሁ ሁለተኛ አይገን ኤርፋሩንግ አጭር ነች ኤክስፕሬሽን 15 16 ደቂቃ ነው የሚወስደው 2 ሚኒትን አልሶ ሱፐር ፎር ራይት ሁለት ደቂቃ ለመዘጋጀት ነው ኤክስፕሬሽን ስትፈተኑ ሌላ ተፈታኝ አጠገባችሁ ሊሆን ይችላል ወይ ብቻችሁ ልትሆኑ ይችላላችሁ አጠገባችሁ ሌላ ሰው ካለ ከሱ ጋር ሶስተኛው ፓርት ታራላችሁ። ሶስተኛው ፓርት ምን ይባላል? ጌማይንዛም ኤትፋስ ፕላን ጌማይንዛም ኤትፋስ ፕላን ለምሳሌ ፓርቲ ልናዘጋጅ ከሆነ ከሰው ጋር እንዴት መግባባት ይችላልላችሁ? አውርታችሁ ያንን ፕሮግራም ማዘጋጀት እንዴት ትችላላችሁ የሚለው ፓርት ነው የሚሆነው ማለት ነው። ስለዚህ እነዚህ ሶስት ታይል ናቸው። እነዚህ ላይ ፎከስ አርጋችሁ ሞዴል ቴስቶች አሉ ገብታችሁ
በደንብዩ በበለጠ ደግሞ ከዳንያ ባይ ቻናል አዝቫይላም ያላችሁ ልጆች ፒኤንስም ያላችሁ ልጆች ከብታችሁ ብትማሩ የበለጠ በኦንላይን ጥሩ ቀጥ ታገኛላችሁ ራሳችሁን ፊት ታረጋላችሁ የሚፈተኑ ተማሪዎች አሉኝ ከዚህ ቤት የተፈተኑም አሉና ቆንጆ ትምህርት ነው በኦንላይንም ገብታችሁ እንድትማሩ እስከ ሴፕቴምበር 6 ድረስ ምዝገባው አለ እስከ ወር መጨረሻ ካፍላችሁ መመዝገብ ትችላላችሁ እንግዲህ የዛሬው ትምህርት ይሄን ይመስላል እንግዲህ ተጨማሪ ጥያቄዎች ካሏችሁ እነሱን እንግዲህ በኮሜንት ላይ ጻፉ ይሄ ቪዲዮ ኮድዳችሁ ላይክ ሼር እና ሰብስክራይብ አድርጉ በተለይ ይፈተናሉ ይጠቅማችኋል ለሚሉ ሰዎች ሼር እንዲያደርጉ እንድትተባበሩ ጠይቃለሁ መልካም ጊዜ እስከሚቀጥለው ቪዲዮ ጊዜ ቻው It's not a game, it's a red stick.